Addis Astrasan'ın sabahı. ይህ የአዲስ 1879 የታሪክ ማስታወሻ ነው። የኢትዮጵያ ጥንታዊ ገንዘብ በአክሱም ዘመነ መንግስት ብቻ እንደነበር በሰፊው ተጽፏል። በመስራቅ ኢትዮጵያም ጥንታዊ ገንዘብ እንደነበር የሚያውቁ ጥቂቶች ናቸው። በሀገራችንም ከክርስቶስ ልደት በፊት ከ700 እስከ 300 በአክሱም ዘመነ መንግስት ገንዘብ ይታተም ነበር። ለብዙ ድርጊቶች የጥናት መነሻ የሆነ ይህ ገንዘብ ሲሆን ከ700 አመታት በኋላ ሐረር ውስጥ ገንዘብ መታተም ጀመረ። ከተወሰነ ጊዜ በኋላም ጨርሶ መቋረጡ ይታወቃል። ሆኖም የአረብ ታሪክ ጻፊዎች በ14ኛው ክፍለ ዘመን በኢትዮጵያ ውስጥ የመገበያያ ገንዘብ እንደነበረ ጽፈዋል። ፍቄት የሚባል የመርፌ ቅርጽ ያለው ብረት እንደ ገንዘብ ሆኖ ለመገበያያ ገለግል እንደነበር ማዝበዝና ሌሎችም ጽፈዋል። አንድ ላም ለመግዛት እስከ 5000 ፍቀት እንደሚከፈል ታሪክ ጻፊዎች መዝግበውታል። አንኮበር አካባቢ ገበያዎች እንደነበሩ በ16ኛው ክፍለ ዘመን በተጻፉ መረጃዎች ተጠቅሰዋል። ከአክሱም በኋላ እውቅ የመገበያያ ቦታ ተብላ የምትጠራው ሐረር ነበረች። የሐረር ከተማ መቼ እንደተቆረቆረች እርግጠኛ ለመሆን ባይቻልም እስካሁን ባለው መረጃ የ1000 ዓመት ዕድሜ አላት እንዳላት ለማወቅ ተችሏል። በዚች ከተማ ውስጥ በገንዘብ መጠቀም የተጀመረው ጊዜ ሲያከራክር ቆይቷል። በ18ኛው ክፍለ ዘመን አካባቢ አንድ የሀገሬው ተወላጅ ወይም ሁለት ሐረር ውስጥ ያሉ ሰዎች የተሰሩ ሳንቲሞች ተገኝተዋል። እንዲሁም በ1000 ዓመተ ምህረት አካባቢ የተገኙ ጥቂት ሳንቲሞች አሉ። የነዚህ ሳንቲሞች አሰራር ታሪክ ገና በቂ ማስረጃ አልተገኘለትም። በሂጅራ 615 ማለት በ1218 ዓመተ ምህረት ሌላ ሳንቲም ተገኝቷል። ሆኖም ሳንቲሙ አንድ ብቻ መሆኑ መረጃው የተሟላ ነው ብሎ ለመመዝገብ አልተቻለም። የጥንት የሐረር ሳንቲሞች ሁናቴ በአንድና በሁለት የተወሰኑ መሆናቸው የተረጋገጠ መረጃ ሊያስጨብጡ አልቻሉም። ከዚያ በኋላ በ910 943 1495 1504 1536 ዓመተ ምህረት የተገኙት መረጃዎች እንደሚያመለክቱት በነጋዴዎች አማካኝነት ከየመን ወደ ሐረር የገቡ ሳንቲሞች እንደሆኑ ታውቋል። በውል የታወቁት የሐረር ሳንቲሞች አሚር አብዱሽኩር ከሚባለው ልዑል በኋላ የነበሩት ናቸው። በሐረር ታሪክ ውስጥ ከፍተኛ ቦታ ያለው አሚር አብዱሽኩር በውጭ ተጽዕኖ ይሁን ወይም በራሱ ፍላጎት መሆኑ ባይታወቅም የሐረርን ገንዘብ ስርዓት መልክ እንደተዘው በውል ይታወቃል። ከአሚር አብዱሽኩር በኋላ በሐረር ውስጥ ገንዘቦች መታተም ጀምረው ነበር። እስካሁን ስለ ሐረር ሳንቲም የተደረገው ጥናት መሰረት 52 የሳንቲም አይነቶች ሲመዘገቡ ከነዚህ ውስጥ አራቱ አይነቶች በአሚር አብዱሽኩር ዘመን የተሰሩ ናቸው። በኢትዮጵያ ጥንታዊ ታሪክ የገንዘብ ትመስ ሲነሳ በአጤ ምኒልክ ዘመነ መንግስትና በአክሱም ዘመነ መንግስት መካከል የሐረር የገንዘብ ታሪክ እንደ ድልድይ ሆኖ አገልግሏል ማለት ይቻላል። በአጤ ምኒልክ ዘመነ መንግስት የተሰራው የመጀመሪያው ሳንቲም የታተመው በሐረር ነበር። በሐረር ውስጥ ሳንቲሞቹ ይበልጥ የሚያገለግሉት መሬትን ለመግዛትና እህል ለመሸመት ነበር። በገጠር ውስጥ እቃን በቃ ለመለወጥ ለማድረግ የሚካሄድ የንግድ ስርዓት እንደነበር ቢታወቅም በከተማ ውስጥ በሳንቲሞች ወይም በገንዘብ መገበያየት የተለመደ ነበር። በ16ኛው ክፍለ ዘመን የመገበያያው ገንዘብ አሚር ኑር የሰራው እንደነበር ይነገራል። ሆኖም እስካሁን በተደረገው ጥናት በአሚር ኑር ስም የተሰራ ገንዘብ አልተገኘም። ታሪኩን የተሟላ ለማድረግ የአርኪኦሎጂ ጥናትና ስራ በስፋት ይጠበቃል ማለት ነው። እስከ ዛሬ ድረስ የተገኙት ሳንቲሞች ሲጠኑ የሚያመለክቱት ፍንጭ የአክሱምና የሐረር ገንዘቦች አሰራር አንድ አይነት መሆናቸውን ነው። ታሪክ አጥኚዎች ከነዚህ ሳንቲሞች መነሳት የሀገሪቱን የፖለቲካ የኢኮኖሚና የባህል ደረጃ ጥንካሬ የስነ ጥበብንም እድገት ለመገምገም ያስችላቸዋል። ገንዘብ የመገበያያ መሳሪያ ሆኖ በስራ ላይ መዋል የጀመረው ከክርስቶስ ልደት በፊት ወደ 700 ዓመት ግድም መሆኑ ይታወቃል። ለመጀመሪያ ጊዜ በገንዘብ ይጠቀሙ የነበሩት ሊዲያን የተባሉ በእስያ የሚኖሩ ህዝቦች ሲሆኑ ከዚያ ጊዜ ጀምሮ አገልግሎቱ እየተስፋፋ በመሄድ በመላው ዓለም ላይ ሊሰራበት ችሏል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ
መልካሙን የሚያዙ አዲስ 1879